የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎችን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል ዳፋው ለዓለም የተረፈው አንድ ዓመት ሊሞላው ቀናት የቀሩት የሩሲያ ዩክሬን ጦርነት በምዕራባዊ ነዳ ጨማሪነት ዛሬም ተፋፍሙ ቀጥሏል ሩሲያ አዲስ ከባድ ጥቃት መሰንዘር ጀምራለች ዜሌንስኪ ሩሲያ ከባድ ኪሳራ እየደረሰባት መሆኑን ገልጸዋል የአሜሪካው ፕሬዝደንት ጆይ ባይደን ሰኞ ፖላንድን በመጎብኘት ሩሲያ ጎረቤቷን ዩክሬን የወረችበትን አንደኛ አመት ሊያከብሩ ነው ተብሏል ከሁለተኛው የዓለም ጦርነት ወዲህ በአውሮፓ ትልቁ ግጭት በሞስኮ ላይ ከፍተኛ ኪሳራ እየደረሰ መሆኑን የዩክሬኑ ፕሬዝዳንት ዜሌንስኪ ተናግረዋል ባለፈው ዓመት የካሳራ ተጀምረው ጦርነት በመቶ ሺዎች የሚቆጠሩ ሰዎች ህይወታቸውን ቀጥፈዋል በክሙት እንደ ምሽግ ሳይሆን እንደ ተደርጋ መታየት አለባት በማለት ወታደራዊ ተንታኞች የከተማዋን ወሳኝነት አጉልተው ተናግረዋል ዩክሬን ተዋጊ አውሮፕላኖችን ለማግኘት የምታደርገውን ጥረት ተጣጣና አክራ ቀጥላለች ዩክሬን ባክሙትን እንደምትከላከል ነገር ግን በምን ዋጋ አይደለም ብለዋለም። እነዚህን ኃይሎችን መረጃዎችን የምትሰም ይሆናል በሩሲያና ዩክሬን መካከል የሚደረገው ውጊያ በ362ኛ ቀኑም ተጠናክሮ ቀጥሏል ጦርነቱ ማብቂያ እንደሌለው እናም ሁለቱም ለሌላ ዙር ጦርነት እየተዘጋጁ መሆኑ አለም ባለፈው አመት የካይታራ ተጀመረው ጦርነት በመቶ ሺዎች የሚቆጠሩ ሰዎችን ህይወት ቀጥፏል በሚሊዮን የሚቆጠሩ ሰዎች ከቤታቸው ተባረዋል ወይንም ተፈናቅለዋል እንዲሁም ከተሞች በደቡብና በምስራቅ ዩክሬን ፍርስራሽ እንዲሆኑ ተደርጋዋል ከቅርብ ወራት ወዲህ ሁለቱም ወገኖች በጸለይ ወራት ለሚጠበቀው ጥቃት ሲዘጋጁ ሩሲያ በመቶ ሺህ የሚቆጠሩ አዳዲስ ወታደሮችን አዘጋጅታለች ተብሏል ዩክሬን ደግሞ በምዕራብያን የጦርነት ታንኮች ኃይሏን እያጠናክረች መሆኑ ተገልጿዋል የዩክሬኑ ፕሬዚደንት ቮልዲሚ ዜንስኪ በሰጡት መግለጫ ሩሲያ በምስራቃዊ ዶንባስ ክልል ዳር ከተማ አቅራቢያ እጅግ ከፍተኛ ኪሳራ ደርሶባታል ብለዋል ሁኔታው በጣም እየተወሳሰበ ነው እኛም እየተዋጋን ነው ብለዋል ፕሬዚደንት ዘሌንስኪ አክለውም በምሽት በቪዲዮ ባሳሉት መልእክት ላይ ወራሪዎቹን እያፈረስን ነው በሩሲያ ላይ ከፍተኛ ኪሳራ እያደረስን ነው በማለት ተናግረዋል የሩሲያ መከላከያ ሚኒስትር ደግሞ በተቃራኒው የዩክሬን ኃይሎች ከባድ ኪሳራ እየደረሰባቸው መሆኑን ገልጿዋል የሩሲያ ኃይሎች በዶ ዶንባስ ወደፊት የሚያደርጉት ግስጋሴ ቀጥሏል ሲሉ የሀገሪቱ ሚዲያው ዘግበዋል ዜሌንስኪ ለወራት ውጊያው በርካታ ከተሞች በመጥቀስ ሩሲያ በእነዚህ አካባቢዎች ብዙ ኪሳራ ደርሶባታል ብለዋል በዶንባስ በባክሙት ቡሌዳር ማሪንካ ክሪሚና የዩክሬን ኃይሎች በሩሲያ ኃይሎች ላይ ከባድ ጥቃት እየሰነዘሩ መሆኑን ተናግረዋል በዚህም ከባድ ጉዳት ማድረሳቸውን ገልጸዋል ባክሙት በሩሲ ኃይሎች በተለይም በግል አድራ ቡዱን በሆነው ዋግነር ተከባ እንደምትገኝ ይታወቃል የሩሲያ መከላከያ ሚኒስቴር ቅዳሜ በሰጠው መግለጫ የሩሲያ ኃይሎች በምስራቃዊ ካርኪፍ ክልል የምትገኘውን ሂሪያንኪፍ ኪፍካን መንደር እንደያዙ ተናግረዋል የዩክሬን ጦር በሰጠው መግለጫ ደግሞ የሩሲያን ጥቃት በመከላከል ላይ መሆኑን ገልጿል ነገር ግን ሩሲያውያን አካባቢውን በመድፍ ማጥቃት እንደቀጠሉ ገልጿል ይህ በእንዲህ ያለ ዩክሬን ታዋጊ አውሮፕላኖችን ለማግኘት የምታደርገውን ጥረት አጠና አክራ ቀጥላ የዩክሬን ባለስልጣናት የአሜሪካ ምክር ቤት አባላት ኤፍ አስራ ታዋጊ ተዋጊ ጄቶችን ወደ ኬቭ እንዲላኩ የባይደን አስተዳደርን እንዲገፋፉ አሳስበዋል ተዋጊ አውሮፕላኑ በአሜሪካ በተሰሩ ሮኬቶች የሩሲያ ሚሳይሎችን የመምታ ችሎታ እንዲጨምር እንደሚያደርግ የአሜሪካ ህግ አውጪዎች ተናግረዋል በሳምንቱ መጨረሻ ላይ የውጭ ጉዳይ ሚኒስትር ዲምስሮ ኩሌባን ጨምሮ በዩክሬን ባለስልጣናትና በዲሞክራቶችና በሪፐብሊካን ምክር እና በተወካዮች ምክር ቤት መካከል በተደረገ ስብሰባ ላይ በተዋጊጀቶች ላይ ውይይት ተካሂደዋል ጆ ባይደን ባለፈው ወር የሉኪድ ማርቲን ሰራሽ የሆነውን ኤፍ 16 ተዋጊጀት ለዩክሬን ይሰጡ እንደሆን ተጠይቀው አይደረግም ማለታቸው ይታወቃል ይሁን እንጂ የአስተዳደር ባለስልጣን እሁድለት ንግግር ሲያደርጉ አሜሪካ ሰፊ ስልጠና የሚያስፈልጋቸውን ተዋጊ አውሮፕላን ሳይሆን በጦር ሜዳ ላይ ወዲያውኑ ሊጠቀሙባቸው የሚችሉ የጦር መሳሪያዎችን በማቅረብ ረገድ ማተኮር እንዳለባቸው ተናግረዋል ሆኖ ግን ኤፍ 16 ተዋጊ መስጠትን አልተቃወሙም ተብሏል በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ በሲኤንኤን ላይ ውይይቱ በ ሲቀጡ ጥቂት ሳምንታት ወራት ውስጥ ይቀጥላል ብለዋል ባይደን ባለ አሜሪካ ለሩሲያ ዛቻ ምላሽ ለመስጠት በፖላንድ አዲስ ቋሚ ጦር መስሪያ ቤት እንደምታቋቁም ገልጸዋል ባይደን ከፖላንድ ፕሬዚደንት ዱዳና ከምስራቅ አውሮፓ ሀገሮች ጋር ተገናኝተው ስለ ዩክሬን ይነጋግራሉ ተብሎ ይጠበቃል ነገር ግን ዋይት ሀውስ ፕሬዚደንቱ ወደ ጎርቤት ዩክሬን ለመሻገር እቅድ እንደሌላቸው ገልጿዋል በተመሳሳይ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በሳምንቱ መጨረሻ ሩሲያ መሸነፍ እንጂ መጨፍጨፍ የለባትም የሚል ሐሳብ አቅርባዋል በዩክሬን ያለው ግጭት በድርድር እልባት ማግኘት አለበት ምንም እንኳን በአሁኑ ጊዜ የሰላም ውይይቱ ተስፋ ባይኖረውም ብለዋል ዜሌንስኪ ለዚህ አስተያየት ምላሽ በመስጠት እሁድ ዕለት በታተመው ቃለ መጠይቅ ላይ ማክሮን ከሩሲያ ጋር ማንኛውንም አይነት ውይይት ለማድረግ ጊዜውን እያባከነ እንደሆነ ገልጸዋል ሁለቱ ፕሬዝደንቶች እሁድ ለት በስልክ ተገናኝተዋል የማይጠቅ ውይይት ይሆናል እንዲያው ማክሮን ጊዜውን እያባከ ነው ብለዋል ዜሌንስኪ የሩሲያን አመለካከት መለወጥ አንችልም ወደሚል መደምደሚያ ደርሻ አለሁ በማለት ዜሌንስኪ ለጣሊያን ዕለታዊ ጋዜጣ ኮሪየር ዴላ ሴራ ተናግረዋል በሌላ መረጃ በጦርነቱ የሩሲያ ኪሳራ ጎላይ እያለ መጥተዋል ሲሉ ዜሌንስኪ ተናግረዋል የብሪታን የጦር መከላከያ ሚኒስትር እንደገለጹ ደግሞ ሩሲያ ከክብረ በዓሉ በፊት ባክሙትን ለመያዝ እየጣረች ትገኛለች በቅርቡ የብሪታንያ የምርመራ ሪፖርት እንደዘገበው የሩሲያ ኃይሎች የወራው ክብረ በዓል እየተቃረበ ሲሄድ ፖለቲካዊ ተጽዕኖ እየተደረገባቸው ይገኛል ሆኖም ግን የሩስ ኃይሎች ከተማዋን በቁጥር ስር ከማድረግ ጥረታቸው አልተቆጠቡም ብለዋል አነስተኛ እድገትም አግኝተዋል በማለት ገልጿል የኢዩ ውጭ ጉዳይ ኃላፊ የሆኑት ጆሴ ቦሬል የቡድን አባላት ዩክሬን ለመርዳት በጋራ የጦር መሳሪያ እንዲገዙ ከኢስቶኒያ የጥሪ ድጋፍ አቅርበዋል የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በእቅዱ ዙሪያ ሰኞ በብራስልስ እንደሚወያዩ ምጣበቃል እቅዱ የሚሰራው የአውሮፓ የጦር መሳሪያ ድርጅቶች የማምረት አቅማቸው ለማሳደግ ኢንቨስትመንት እንዲያደርጉ ለማበረታታት በርካታ ሀገራትን ወክለው ትልቅ የጦር መሳሪያ ትዛዞችን በማውጣት ነው ተብሏል በተመሳሳይ መረጃ ፕሬዚደንት ዜሌንስኪ ዩክሬን ባክሙትን እንደምትከላከል ነገር ግን በምን ዋጋ አይደለም ብለዋል ፕሬዚደንት ቮልዲሚር ዜሊንስኪ ዩክሬን የምስራቅ ከተማ ባክሙትን መከላከሏን እንደምትቀጥል ነገር ግን በምን ዋጋ አይደለም ሁሉም እንዲሞት አይደለም ብለዋለም በዶኔስ ክልል ግንባር ቀደም የሆነው ባክሙት ከጦርነቱ በፊት ሰባች ነዋሪዎች የነበሩበት ቢሆንም በአኑ ጊዜ የዩክሬን ባለስልጣናት እንደሚገምቱት ከአምስት ሺህ የማይበልጡ ሰላማዊ ሰዎች አሉበት ተንታኞች እንደሚሉት ከተማ በዶኔስ ክልል በስተምራብ ርቀው የሚገኙ ከተሞችን ለመያዝ ስትራቴጂያዊ ጠቀሜታ ከማግኘት የበለጠ ምሳሌያዊ ጠቀሜታ አላት ብለዋል ዜሌንስኪ የሩሲያ አዛዦች በዶኔስ ክልል በስተምራብ ርቀው ወዳሉ የክራማቱርስክና የስሎቪያንስ ከተሞች እንዲሁም እስከ መካከለኛው ከተማ እስከ ዲምፕሮ ድረስ ለመግፋት ቆርጠው እንደተነሱ ገልጸዋል እንቃወማለን እስከዚያው ድረስ ደግሞ ቀጣዩን ጥቃት ለመከላከል እንዘጋጃለን ብለዋል ሩሲያ ዩክሬንን ምስራቃዊ ዶንባስ ክልል ለመቆጣጠር ከፍተኛ ጥረት በማድረግ ላይ እንደሆነችም ገልጸዋል የሩስ ያሎች በሰሰሜን ርቀው የሚገኝ ሁለት ትላልቅ ከተሞችን ከያዙበት ከሐምሌ ወር ጀምሮ ባክሙትን በከባስር አድርገዋት ይገኛሉ የሩሲያ ዋግነር ቡድን ወታደር ኃይል ባልፉ ጥቂት ቀናት ውስጥ በአቅራቢያዋ የሚገኙ መንደሮች ውስጥ ከጊዜ ወደ ጊዜ ወደፊት እየተጠጋ ይገኛልም ተብሏል ይሁን እንጂ የዩክሬን ወታደራዊ ተንታኞች በወንዝና በደን በተጨናነቁ አካባቢዎች የተጠበቀችው ባክሙት ከተማ የሩሲያ የጦር ሰራዊት በመዝጋት ረገድ ትልቅ ሚና እንዳላ ተናግረዋል በዚህ ሰዓት የዩክሬን ወታደሮች ባክሙትን ለቀው እንዲወጡ ምንም አይነት ምክንያት የለም በማለት ማስታውቀዋል ወታደራዊ ተንታኞች በአክሙት ወሳኝ ሚና ትጫወታለች እንደ ወጥመድ ታገለግላለች እንደ ምሽግ ሳይሆን እንደ ወጥመድ ተደርጋ መታየት አለባት በማለት የከተማዋን ወሳኝነት አጉልተው ተናግረዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የእለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃ በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ ይሁኑ